ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም በትዊተር ገጻችን ያገኛሉ። የተለያዩ መረጃዎችን በቀላሉ ያገኛሉ። ውድና እየተከበራችሁ የማልኮም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን ዋላችኋል? ዛሬም እንደተለመደው በልዩ ልዩ መረጃዎች ቀርበናል። አብራችሁን ቆዩ። ኡስታዝ አህመዲን ጀበል ይህን ብሏል። ለሰላማችን ዘብ እንቁም። የሀገራችን የሰላም እጦት እየተባባሰ ቀጥሎ ዛሬ ሌሊት በትግራይ በኩል ወደ መደበኛ ጦርነት መድረሱን ሰምተናል። ሰላምን መመኘትና መለመን ተገቢ ቢሆንም ለዘላቂ ለሰላም መፈጠር ግን ችግሮች እንዳይባባሱ በማድረግ የተበላሹ ነገሮችን በማራቅና መፍትሄ ለማስገኘት በተጨማሪ ሌላ ሰላምን ከሚያደፈርሱ ነገሮች መራቅና ሌሎች ችግሮች እንዳይፈጠሩ ነቅቶ መጠበቅና ለሰላም ተባብሮ መስራትን ይጠይቃል። ከዚህ እየተነሳ በሚፈጠሩት ችግሮች አተርፋለው ብሎ ያሰበ አካል በተለያየ አካባቢም ሌላ ችግሮችንና ግጭቶችን ሊለኩስ ይችላል። ስለሆነም አንደኛ ግጭቶች ሃይማኖታዊ መልክም እንዲይዙ የሚያለሙ ካሉ ቀድሞ ለማክሸፍ እንዲቻል በመላ ሀገራችን ህዝበ ሙስሊሙና ክርስቲያኑ በጋራ ሆነን ቤተ እምነቶቻችንን መስጊድና አብያተ ክርስቲያናትን በንቃት ለ24 ሰዓታት መጠበቅ ይገባናል። ሁለተኛ ወጀምብር በመፍጠር በህዝብና በሀገር ላይ ጉዳት ሊያደርሱ ከሚችሉ ያልተረጋገጡ የሐሰት ማስረጃ የሌለንና በማናቃቸው መረጃዎችን ከማመንና ከማሰራጨት መጠንቀቅ ያስፈልጋል። ሶስተኛ በትግራይ በተፈጠረው ሁኔታም ይሁን ሌላ ማንኛውም የሀገራችን ጉዳይ በህዝቦች መካከል ጠባሳ ጥሎ ሊያልፍ ከሚችል ስሜታዊ ከሆነና ጥላቻን ከሚያባብስ ማንኛውም አስተያየትና ድርጊት መቆጠብ ይገባናል። አራተኛ ህዝባችን በየቤተ እምነቱ ለሀገራችን ሰላም እየጸለየ አላህ ሰላሙን እንዲያሰፍን መማጸን ይገባዋል። አምስተኛ በማንኛውም ጉዳይ በስሜት በጥላቻ በጥቅም ስሌትና ወገን መርጦ ከመሳብ ይልቅ ችግሮቻችንን ከስር መሰረቱ በዘላቂነት መፈታት እንዲችሉ ሆደ ሰፊ ሆነን በመንችለው ሁሉ የመፍትሄ አካል ለመሆን እንጣር። ስለመፍትሄ ያወራን እያሳሰብን እየተመካከረን ካልሆነ በችግር ሜዳ እየተጫወትን የችግሩ አካል መሆናችን አይቀሪ ነው። የመፍትሄው አካል ያልሆነ አካል የችግሩ አካል መሆኑን ይገንዘብ። አላህ ለሀገራችንና ለህዝባችን ሰላሙን ያወርድልን እየለናል ኡስታዝ አህመዲን ጀበል። ቀጣይ በሆነ መረጃም በትግራይ ክልል ያስቸኳይ ጊዜ አዋጅ ታወጀ። የሚኒስትሮች ምክር ቤት በትግራይ ክልል ያስቸኳይ ጊዜ አዋጅ አወጀ። ያስቸኳይ ጊዜ አዋጁ ለ6 ወራት ተፈጻሚ ይሆናል ተብሏል። ይህን ያስቸኳይ ጊዜ አዋጅ የሚያስፈጽም በኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ሰብሳቢነት የሚመራና አግባብነት ካላቸው አካላት የተውጣጡ አባላት ያሉት ግብረ ኃይል ተቋቁሟል። ግብረ ኃይሉ ተጠሪነቱ ለኢፌዴሪ ጠቅላይ ሚኒስትር ሲሆን ያስቸኳይ ጊዜ አዋጅ ግብረ ኃይል ተብሎ እንደሚጠራም ተገልጿል። አዋጁ በመላው የትግራይ ብሔራዊ ክልላዊ መስተዳድር ተፈጻሚ የሚደረግ ነው። ያስቸኳይ ጊዜ አዋጅ ተፈጻሚ ወይም ቀሪ የሚሆንባቸው ተጨማሪ አካባቢዎችን ግብረ ኃይሉ በሚያወጣው በመመሪያ ይወስናል። አዋጁን አስመልክቶ ዝርዝር መረጃ በየጊዜው ለህብረተሰቡ የሚሰጡም ይሆናል። ቀጣይ በሆነ መረጃም የትግራይ ክልል መንግስት በክልሉ የሚገኙት የኢትዮጵያ መከላከያ ሰሜን እዝ ሰራዊት አባላትና አዛዦች ከትግራይ ክልል መንግስት ጎን ለመሰለፍ ወስነዋል ብሏል። ክልሉ ይህን ይበል እንጂ የኢትዮጵያ መከላከያ ሰሜን እዝ ሰራዊት ከክልሉ ጎን ስለመሰለፉ ማረጋገጫ አልተገኘም። ጠቅላይ ሚኒስትር አብይ አህመድ ክልሉን በሚያስተዳድረው ህወሓት ላይ ጦርነት መክፈቱን ማስታወቃቸውን ተከትሎ ክልሉ ባወጣው መግለጫ
የፌደራል መንግስትን በህገ ወጥ መንገድ እየተቆጣጠረው አሃዳዊና ግላዊ መንግስት የትግራይን ክልል ህዝብ ለማንበርከክ ከውጭ ኃይሎች ጋር በመሻረክ የሀገርን ሉዓላዊነት አሳልፎ በመስጠት ክህደትና በደል እየፈጸመ ነው ሲል መግለጫው ላይ አትቷል። የትግራይ ክልል መንግስት ህገ መንግስቱን አክብሮ ምርጫ በማካሄዱ ተከታታይ በደሎች እየደረሱበት መሆኑን መግለጫው ጠቅሷል። ከቅርብ ጊዜ ወዲህም በመላው አገሪቱ የሚገኙ የመከላከያ ሰራዊት ትግራይን ለመውረር በተጠንቀቅ ላይ እንዲሆን መታዘዙን መግለጫው አክሎ ገልጿል። የትግራይ ክልል መንግስት የተፈጠሩት የፖለቲካ ልዩነቶች በውይይት እንዲፈቱ በተደጋጋሚ ጥሪ ቢያቀርብም የተሰጠው እንደ ህዝብ ቅጣት ነው በማለትም የኢትዮጵያ መከላከያ ሰሜን እዝ ሰራዊትና አባላት ከትግራይ ክልል መንግስት ጎን በመቆም አብሮ መታገል መጀመራቸውንም ገልጿል። መግለጫው ከዛሬዋ ዕለት ጀምሮም ጥቅምት 25 ቀን 2013 ዓመተ ምህረት በትግራይ ክልል ውስጥና ድንበር አካባቢ ማንኛውም ወታደራዊ እንቅስቃሴ እየተከለከለ እንደሆነም ያትታል። በተጨማሪም ወደ ትግራይ ክልል የሚደረግ ማንኛውም በረራ እንደማይኖር፣ የትራንስፖርት እንቅስቃሴ ማድረግ እንደማይቻል ተገልጿል። ይህንን ውሳኔ በመጣስ በህዝብ ላይ ጉዳት ለማድረስ የሚወሰድ እርምጃ ተመጣጣኝ እርምጃ እንደሚወሰድም አስጠንቅቋል። ለሌሎች የሰራዊት አባላትና አዛዦችም ከሰሜን እዝ ሰራዊትና አዛዦች ጎን በመቆም ታሪካዊ ኃላፊነታቸውን እንዲወጡ ጥሪ አቅርቧል። በትግራይ ውስጥ ማንኛውም የትራንስፖርት አገልግሎትም እንደማይኖር በተጨማሪ ተገልጿል። በትናንትናው ዕለት ጠቅላይ ሚኒስትሩ በአገሪቱ ብሔራዊ ቴሌቪዥን ጣቢያ ቀርበው የመከላከያ ሰራዊት በኮማንድ ፖስት እየተመራ ሀገሩን የማዳን ተልእኮውን እንዲወጣ ትዕዛዝ ተሰጥቶታል። ቀዩ መስመር የመጨረሻው ነጥብ ታልፏል። ሀገርና ህዝብ ለማዳን ሲባል ኃይል የመጨረሻው አማራጭ ሆኗል በማለት ገልጸዋል። ክራይሲስ ግሩፕ፣ የአውሮፓ ህብረት፣ የአፍሪካ ህብረት በኢትዮጵያ እየተፈጠረ ያለው የፖለቲካ ችግር በሀገራዊ ውይይት እንዲፈታ መጠየቃቸውም ይታወሳል። ክቡራን አድማጮቻችን ለዛሬ እያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። ከልብ ስለተከታተላችሁን በደም እናመሰግናለን። የዩቲዩብ ቻነላችንን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም በዚህ ተረገጻችን ያገኛሉ። የተለያዩ መረጃዎችን በቀላል ያገኛሉ።